ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንግዲህ በሌላ ክፍል ተገኝተና ማለት ነው። በዛሬው የጄዲቢሲ ተከታታይ ቱቶሪያላችን እንግዲህ በክፍል አምስት ሀው ቱ ሪትራይቭ ዳታ ፍሮም ዳታቤዝ በሚል ስር እንማማራለን ማለት ነው። ስለዚህ በዛሬው ቱቶሪያላችን ዳታቤዛችን ላይ ኢንሰርት ያደረግነውን ወይም ደግሞ ቀድሞ ዳታቤዛችን ቴብል ላይ የነበረውን ዳታ እንዴት ፌች ማድረግ እንችላለን ወይም እንዴት ሪትራይ ማድረግ እንችላለን ወይም ደግሞ እዛ ያለውን ዳታ ዲስፕሌይ ማድረግ እንዴት እንችላለን የሚለውን ዛሬ የማሳያቸው ይሆናል ማለት ነው። እንግዲህ በተከታታይ ስለ ጄዲቢሲ እየተማር ነው። እስካሁን የተማርናቸውን ቲቶሪያሎች እንግዲህ ያው ተከታታይ ስለሆኑ ከዚህ በፊት የነበሩ ቲቶሪያሎች ያላያችሁ ልጆች ካላችሁ እዚህ ጋር እንደምታዩት እንግዲህ እነሱን ማየት ትችላላችሁ። ሊንክ ዲስክሪፕሽን ላይ ያስቀምጣለሁ። እንደዚሁም ከዚህ ቪዲዮ መጨረሻ ላይ የፕሌሊስት ሊንኩን የማስቀምጥላችሁ ይሆናል ማለት ነው። እሱን ተጠቅማችሁ ማየት ትችላላችሁ። ስለዚህ ወደ ዛሬው ቲቶሪያላችን ከማለፋችን በፊት እንግዲህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን ሰብስክራይብ ማድረግ እንደዚሁም የደወል ምልክትን በመጫን ለዚህ ቻናል ቤተሰብ በመሆን በዚህ ቻናል የሚተላለፉ ጠቃሚ ትምህርቶች እንዲደርሳችሁ ማድረግ ትችላላችሁ። በዛውም ይህን ቻናል እንዲያድግ ሰፖርት ማድረግ ትችላላችሁ ማለት ነው። ስለዚህ በቀጥታ ወደ ዛሬው ትምህርታችን እንላለን። ኦኬ፣ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ የምናየው ዳታቤዛችን ላይ ያለውን ኢንፎርሜሽን ወይም ዳታ ወይም ሪከርድ እንዴት አድርገን ሪትራይ ማድረግ እንችላለን ወይም ደግሞ ጄዲቢሲ ተጠቅመን እዛ ያለውን ዳታ ወደዚህ ዲስፕሌይ እንዴት ነው ማድረግ የምንችለው የሚለውን ዛሬ የምናይ ይሆናል ማለት ነው። ስለዚህ እዚህ ጋር እንደምታዩት ሴሌክት የሚል ያው ሴሌክት ስቴትመንትን ስለምንጠቀም ሴሌክት የሚል ጃቫ ክላስ ክሬት አድርጌ ያለው ማለት ነው። እዚህ ጋር ደግሞ የሚያስፈልጉኝን ላይብራሪዎች ኢምፖርት አድርጌ ያለው ኮንዲሽን ድራይቨር ሪዛልት ሺት ዛሬ እንጠቀማለን። ኤስኪዩኤል ኤክሴፕሽን እንደዚሁም ደግሞ ኤስኪዩኤል ስቴትመንትን ስለምንጠቀም እነዚህ ኢምፖርት ሆነዋል ማለት ነው። እዚህ ጋር እንደምታዩት እንግዲህ ይሄ ሁሌም የምንጠቀምበት ከዳታ ቤዛችን ጋር ኮኔክት የምናደርግበት ኮድ ነው። እዚህ ጋር እንደምታዩት እንግዲህ ዲቢ የሚል ዳታ ቤዝ ጋር ኮኔክት አድርግ ያለው ማለት ነው። ስለዚህ ሴሌክት ለማድረግ የሚያስፈልገውን ነገር ከዚህ በኋላ የምንሰራ ነው የሚሆነው ማለት ነው። ስለዚህ እንደተለመደው የመጀመሪያ ስራችን የሚሆነው ምንድን ነው? ስቴትመንት ክሬት እናደርጋለን። ስለዚህ ስቴትመንት ኤስቲኤምቲ የሚል ቫሪያብል እሰጠዋለሁ። ከዛ የኮኔክሽናችን ቫሪያብል ኮን የሚል ነው። ኮን ዶት ክሬት ስቴትመንት እለዋለሁ ማለት ነው። ስለዚህ ስቴትመንታችን ክሬት ነዋል። ስለዚህ ኪዎሪ ዴቨሎፕ እናደርጋለን። ስትሪንግ ዳታ ታይፕ እናድርግና አንድ ቫሪያብል ክሬት ላርግ ኪዎሪ የሚባል ስለዚህ እዚህ ጋር ከዳታ ቤዛችን የምንፈልገውን ዳታ ሪትራይቭ የምናደርግበትን የኤስኪዩኤል ኮድ ይጽፋለሁ ማለት ነው። ስለዚህ ሴሌክት ስቴትመንትን እንጠቀማለን ማለት ነው። ሶ ሁሉንም ኮለመን ስለሆነ ሴሌክት ማድረግ የምፈልገው ሴሌክት ኦል ላለው ኦል ለማለት የስታር ምልክቱን እንጠቀማለን ማለት ነው። ሴሌክት ኦል ከዛ ከየት ለሚለው ጥያቄ ፍሮም እንልና እዚህ ጋር የቴብላችን ስም እናስቀምጣለን። ስቱድ የሚል ቴብል አለን። ከዚህ በፊት ቱቶሪያል ያያችሁ ልጆች ካላችሁ እንግዲህ እዛ ቴብል ላይ በባለፈው የተወሰኑ ሪከርዶችን አንድ አምስት ሪከርዶችን ኢንሰርት አድርገን ነበር። ስለዚህ እነሱን ነው ዛሬ ሪትራይቭ ማድረግ የፈለግኩት ማለት ነው። ስለዚህ ይህን ኤክስኪዩት ለማድረግ እንግዲህ ዳታ ፌች ስለምናደርግ ዛሬ ሪዛልት ሴት ያስፈልገናል ማለት ነው። ሪዛልት ሴት እጠቀማለሁ ማለት ነው። ስለዚህ ሪዛልት ሴት አርኤስ ኢኳልስ ስቴትመንት ኤስቲኤምቲ የሚል ነው። ኤስቲኤምቲ ዶት ኤክስኪዩት ኪዎሪ ይለዋለሁ ማለት ነው። ኤክስኪዩት ኪዎሪ የሚለውን እንጠቀማለን። ስለዚህ ኤክስኪዩት ኪዎሪ ስለው በራሱ እዚህ ጋር ያለውን ክሬት ያደረኩትን የኪዎሪ ቫሪያብል ራሱን አስገባልኝ ማለት ነው። ስለዚህ በሰሚኮለን ክሎዝ አድርገዋለሁ ይሄን። ኦኬ፣ እዚህ ጋር ኤስ አፐር ኬዝ መሆን አለበት፣ ለዛ ነው ኤረር ያሳየኝ። ስለዚህ ቀጣዩ ምንድነው የሚሆነው? ዲስፕሌይ ስናደርግ እንግዲህ ሁለት ኮለመን ዳታ ነው ያለን
ዳታ ቤዛችን ላይ እዚህ ጋር እንግዲህ ዛምፕ ሰርቨሬን አብርቻለሁ። ካላበራችሁ እናንተም ዳታ ቤዛችሁን እንትን ማለት ይኖርባቸዋል። ሶ እስኪ ወደ ዳታ ቤዛችን ሂድና ያሉትን ዳታዎች እኔ እዚህ ዲቢ የሚለው ውስጥ ስቱዲ የሚል ቴብል አለኝ። እዚህ ቴብል ውስጥ ስገባ እንግዲህ የተወሰኑ ሪከርዶች አሉ፣ በባለፈው ኢንሰርት ያደረግናቸው ማለት ነው። እዚህ ጋር እንደምታዩት አይድ እና ኔም ነው፣ ሁለት ኮለመን ብቻ ነው ያለው። ስለዚህ እነሱን ፌች ማድረግ ያስፈልጋል። ስለዚህ እንደ ሄደር እንዲሆነ አይድ እና ኔምን ዲስፕሌይ ወይም ደግሞ አውትፑት የሚያደርግ ኮድ ልስራ መጀመሪያ። ስለዚህ ሲስተም ዶት አውት ሲስተም ዶት አውት ዶት ፕሪንት ኤልኤን ስለዚህ እዚህ ውስጥ ምንድነው ዲስፕሌይ እንዲሆን የምፈልገው? አንደኛ አይድ የሚል ከዛ ኮንካቴኔት አድርግና በመሀል አራት ስፔስ እንዲያደርግልኝ ባክዋርድ ስላሽ እና ቲ እንጠቀማለሁ። አራት ስፔስ በመሀል እንዲፈጥርልኝ ስለፈለግኩ ነው። ከዛ አሁንም ፕላስ አድርጋለሁ ወይም ኮንካቴኔት አድርጋለሁ። ከዛ ዲስፕሌይ የሚሆነው ማን ነው? ኔም ይሄ ኮንካቴኔት ባንጠቀም በነገራችን ላይ መስራት ይችላል። ዝም ብለን እንደዚህ ማድረግ እንችላለን። እዚህ ጋር አይድ ዲስፕሌይ፣ ከዛ በኋላ ባክዋርድ ስላሽ አራት ስፔስ አደረግኩ። ከዛ ኔም እንደ ሂደር እንዲሆነ ነው ይሄ። ኦኬ። ከዛ እንግዲህ እዛ ዳታ ቴብሉ ላይ ያሉትን ሁሉንም ሮዎች ሪተራይ ማድረግ ስላለብኝ ሉፕ ስቴትመንት ያስፈልገኛል ማለት ነው። ስለዚህ ዋይል ሉፕ መጠቀም እችላለሁ። ዋይል ሉፕ እጠቀማለሁ። ስለዚህ የሪዛልት ሴት ቫሪያብሌ አርኤስ ነው። አርኤስ ዶት ኔክስት፣ አርኤስ ዶት ኔክስት። ሰው እዚህ ጋር ከርሊ ብሬስ ያስፈልገኛል። ሰው ይሄ ሉፕ እያደረገ እንዳወጣለኝ የሚፈልገው ምንድን ነው? እያንዳንዱ ቫሊዩ ነው። ስለዚህ ሲስተም አውት ሲስተም ዶት አውት ዶት ፕሪንትልን ሶሪ ፕሪንት ኤልኤን ኦኬ። ስለዚህ እዚህ ጋር ምንድን ነው የማደርገው? አንደኛ ሪዛልት ሴት ዶት የመጀመሪያው አይድ ስለሆነ ጌት ኢንት ኢንቲጀር ነው። አይዳችን ኢንቲጀር ስለሆነ ስለዚህ እዚህ ጋር አይድ የሚለውን እጠቀማለሁ ማለት ነው። ከዛ ፕላስ በመሀል ልክ እንደ ሂደሩ ስፔስ እንዲኖረው ስለምፈልግ ይህን እጠቀማለሁ ማለት ነው። ከዛ በኋላ ምንድነው ዲስፕሌይ ማነው ፌች ማድረግ የሚፈልገው ሌላ ምንድን ነው? ኔም ስለሆነ ስለዚህ አርኤስ ዶት ጌት ኔም ደግሞ ዳታ ታይፕ ስትሪንግ ስለሆነ ቫርካር ስለሆነ ያደረግነው አርኤስ ዶት ጌት ሶሪ፣ ይሄኛው ኮቴሽን አይፈልግም ዶት ጌት ስትሪንግ። ስትሪንጋችን ማን ነው? ምን የሚል ኮለመን ነው? እዛ የተቀመጠውን ነው የምናደርገው። ኔም የሚል ኮለመን ነው። ሰው ጨረስን ማለት ነው። ይህን ካደረገ በኋላ ኮኔክሽናችን ክሎዝ ማድረግ እንችላለን፣ ከዚህ ብሎክ ወጥተን ማለት ነው። ስለዚህ ኮን ዶት ክሎዝ ኮኔክሽናችን ክሎዝ አደረግን። ስለዚህ ይሄን ራን ብናደርገው እንግዲህ ቅድም እንዳሳየዋችሁ ዳታቤዛችን ላይ እዚህ ቴብል ላይ ያሉት አምስት ዳታዎች ናቸው። ስለዚህ ይሄን ሁሉንም ሪትራይቭ ያደርግልኛል ማለት ነው። ስለዚህ ቼክ እናደርገው።
እዚህ ጋር እንደምታዩት እንግዲህ አይድ እና ኔም የሚለው እዚች ጋር እቺ የሰራናት የታለች? እቺ የሰራናት ኮድ ነች ማለት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ ከአንድ እስከ አምስት አይዳቸውንም የተማሪዎቹንም ዝርዝር እዚህ ጋር የተዘረዘሩት ሪከርዶች በሙሉ ምን አድርጎልኛል ማለት ነው? ፌች አድርጎልኛል ወይም ሪትራይቭ አድርጎልኛል ማለት ነው። ስለዚህ በዚህ መሰረት እንግዲህ የምንፈልገውን ዳታ ከዳታ ቤዛችን በቀላሉ ጄዲቢሲን በመጠቀም ሪትራይቭ ማድረግ እንችላለን ማለት ነው። ሰው ለዛሬ የላችሁ የመጣሁት ትምህርት እንግዲህ ይህን ይመስላል። በቀጣይ በሌላ ቱቶሪያል እስከምንገናኝ ድረስ ቪዲዮውን ከወደዳችሁት ላይክ አድርጉ፣ ለሌሎች እንዲዳረስ ሼር ብታደርጉት ደስ ይለኛል። ኮመንት ወይም ጥያቄ ካላችሁ ኮመንት ሴክሽን ላይ ልታስቀምጡ ትችላላችሁ። ሙሉ ቱቶሪያሉን እና እንደዚሁም የሌሎች ትምህርቶች ቱቶሪያሎችን ማግኘት ከፈለጋችሁ ደግሞ የዚህ ቪዲዮ ዲስክሪፕሽን ስር ሊንክ ስላለ እሱን መጠቀም ትችላላችሁ ማለት ነው። ስለዚህ በቀጣይ በክፍል 6 እስከምንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። ባይ ባይ።